ለመደጋገፍ፣ ለመጠያየቅ፣ ለመተዋወቅ፣ ለመረዳዳት ነበር እኮ ጋብቻው። ለመካሰስ ወልዶ ለመካድ መካሰስ ለመጋደል አልተጋቡም አባቶቻችን። ይብላኝላችሁ ብቻ የምትባሉ አህያ ላይ እኮ ጀርባ ላይ መስቀል አለ። እዩት፣ ከጆሮዋ መካከል ጀምሮ እስከ ጅራቷ በትከሻዋ ላይ አጠር ብሎ ይቀራል፣ ጥቁር መስመር አለ። ያቷ አሁን ውጣና መከራዋም የበዛ ለዚህ ነው። ፈጠራ መማትበር ለዚህ ነው። በአህያም የተቀመጠ ብትፈልጉ አታገኙኝም፣ ቅርብ ነኝ፣ ሩቅ አይደለሁም ሲል ነው። ይብላኝላችሁ ዛሬ ወልደሽው ወልደሽው ተባላችሁ። ሲራክ ምዕራፍ 3 የእናት እርግማን አጥንት ይሰብራል፣ የአባት እርግማን የእናት እርግማን ስር መሰረት ይነቅላል፣ የአባት እርግማን አጥንት ይሰብራል ይላል። በትርጓሜ ያመጣዋል። ተው፣ ስለ ወዲያኛው ዓለም እንኑር። ይህ ዓለም ሞቷል። በሚሞተው ዓለም ለምን የሚሞት ስራ ትሰራለህ? በሚሞተው ዓለም የምትሞትበትን ስራ ትስራ። በሚሞተው ዓለም አባቶቻችን የማይሞት ስራ ሰርተው እናት አባት ደስ አሰኝተው ወገን ደስ አሰኝተው ነግሬያለሁ። ከሚገባው በላይ እንዳታተርፉ። ዘር እንዲተርፋችሁ ይሁን ንግዳችሁ፣ ዘር እንዲተርፍ ይሁን ነግሬያለሁ። የእናቴ ልጅ አዎ፣ የማይገባ ስራ የሚተርፉ ሰዎች አይተርፉም፣ አያተርፉም፣ እድሜም አያገኙም፣ አይበሉትም። አእምሮ እንዲመልሰን እናንተን ውድ ወገኖችን በተለይም ቅድስት ድንግል እመቤታችን ይዤ እናንተ በወገኖቼ ፊት በልዑል እግዚአብሔር ዙፋን ፊት ራሴን ዝቅ አድርጌ አንደበቴን ለስላሴ አደራ ሰጣለሁ። ልመናዬን የሰማኝ አምላክ ደጉ ጌታ ቸርነቱ አያልቅበትምና ክብር ምስጋና ይግባው። ርዕሱን ከመናገሬ በፊት መክፈቻዬ መዝሙር 79 ከቁጥር 1 እስከ 7 እንዲሁ በሰሙ ብቻ አነባዋለሁ። እነሆ ነቢየ ልዑል ዳዊት ከጌታ ልደት በፊት የታደለ እጅ በገና እየደረደረ በክንዶቹ መሰንቆ እየመታ በሺህ ዘመን ርቀት ጌታ ከመወለዱ በፊት የዘመረው መዝሙር ነው። እናቱ ኢትዮጵያዊ ናት። በዚች ምድር ነው የተወለደችው። ዘርን አይመለከትም። ዘር ከተጠራ ዘር አብርሃም፣ ዘር አዳም፣ የሀገር ስም የዘር መጠሪያ አይሆንም። ያናት ልጅ ይህንን መዝሙር የታደለ የበግ እረኛ እግዚአብሔር አምላኩን በአይነ ህሊናው እያየ እያሸበሸበ የዘመረው መዝሙር ነው። ክብር ይግባውና ልዑል እግዚአብሔር መዝሙር 79 ከአንድ እስከ ሰባት ዮሴፍን እንደ መንጋ የምትመራ በዮሴፍ እኛን መናገር ነው። የእስራኤል ጠባቂ ሆይ አድመጥ። እኛ እስራኤል ዘነፍስነን ወረደ ተወለደ፣ ስለ እኛ ሥጋውን ቆረሰ ደሙን አፈሰሰ ብለን በሥጋውና በደሙ በአርባና በሰማንያ ቀን በመንፈስ ቅዱስ የታተምን እስራኤል ዘነፍስነን እስራኤል ዘሥጋ ያው በዚያችሁ በኢየሩሳሌም አሉ። በኪሩቤል ላይ የምትገመጥ ተገለጽ። በአራቱ ኪሩብ ላይ የሚገርመኝ ውዳሴ ማርያም ስትደግሙ እለ ስድስቱ ክነፍ ይሆሙ እልክቱ ይቀድኑ ገጾሙ ወገር ይሆሙ በአራያ ተእምር ተመስቀን። እባካችሁ ትንቢተ ኢሳይያስ 6 ምዕራፍ፣ ትንቢተ ሕዝቅኤል ምዕራፍ 1 በሁለት ክንፎቻቸው ፊታቸውን ይሸፍናሉ። ጫፍና ጫፉ ገጥሞ ልብ ቅርጽ ሰርቶ ዝርዝሩ ከውጭ ይሆናል። በሁለት ክንፋቸው እግሮቻቸውን ይሸምናሉ። ልብ ቅርጽ ሰርቶ ዝርዝሩ ውስጥ ነው የሚሆነው። በሁለት ክንፎቻቸው ይበራሉ ቀጥ ብሎ። ቅርጻቸው መስቀል ነው። አራቱ ኪሩብ የሚገርመው አራቱም ኪሩብ በአራቱ ማዕዘን ነው ያሉት። እናቴ ልጅ በአራቱ ክንፍ ነው ያሉት። ዙፋኑ ራሱ ጌታ መስቀል፣ ተሸካሚዎቹ ራሳቸው መስቀል። ወንጌል አራት ፊደል፣ ወደፊት እመጣበታል። ማርያም አራት ፊደል፣ ኪሩቤል አራት ፊደል፣
ወንጌሉን የተሸከመውም ወንጌል አራት ፊደል ነው። ድንግል እመቤታችን ማርያም ስሟ አራት ነው። ተሸክመዋለች፣ ታቅፈዋለች፣ በማኅፀኗ ነግሷል። 9 ወር ከ5 ቀን ዓለም አድርጎታል። ቤተ መንግሥቱ ዙፋኑ አድርጓታል። ማኅፀኗ እኮ የልዑል ቤተ መንግሥት ነው። እናቴ ልጅ አስተውል፣ መስቀልም አራት ነው። ወደፊት እመጣበታለሁ፣ እግዚአብሔር ከኛ ጋር ይሁን። አራቱ ኪሩብ ክንፋቸው ራሱ መስቀል ነው። ቀጻቸው ሰው ራሱ መስቀል ነው። መስቀልን የካደ ራሱን የካደ ነው። መጀመሪያ ደረጃ በሌላው የቀራንዮን በግ መካድ ነው። ሰው ራሱ መስቀል ነው። እንዴት ሰው ራሱን ይክዳል? ወገኖች አራቱ ኪሩብ መስቀል ነው ዙፋኑ። አህያ ላይ እኮ ጀርባ ላይ መስቀል አለ። እዩት። ከጆሮዋ መካከል ጀምሮ እስከ ጅራቱ በትከሻዋ ላይ አጠር ብሎ ይቀራል። ጥቁር መስመር አለ። እያት አሁን ውጣና፣ መከራዋም የበዛ ለዚህ ነው። ፈጥራ የማትበር ለዚህ ነው። በአህያም የተቀመጠው ብትፈልጉ አታገኙኝም፣ ቅርብ ነኝ፣ ሩቅ አይደለሁም ሲል ነው። ልብ በሉ። በጠንተ ዙፋኑ በመስቀል ላይ ነው የተቀመጠው። የማያምኑበትን ምልክት አድርገው የሚቀልዱ ሰዎች አሉ ዛሬ በመስቀሉ። አራቱ ኪሩብ ተሸካሚዎቹ ራሳቸው መስቀል ናቸው። አራቱ ኪሩብ መስቀል ናቸው ራሳቸው። እመቤታችን የተሸከመችው ራሷም እኮ መሰረግ ቀጠሮ እንዳትቀጥር ወደ አገርህ ግባ። አሁን ሰላም የሌለን እንመስላለን። ማን ሰላም እንደሚኖር እናየዋለን። የአባቶቻችን አምላክ አያርቃት፣ ባጭር ያርጋት፣ ሁሉንም አያርዝምብን። መከራችን ያሳጥረው፣ መድኃኔ ዓለም ይጠቅለው፣ በቃችሁ ይበለን። ጌታ ያዜ እናቴ ልጅ ኃይልህን አንሳ እኛንም ለማዳና አቤቱ መልሰን። በኃይል እኮ ነው በታላቅ ክንዱ በ10ኛ ሞተ በኩር እናቴ ልጅ በ11ኛ ስጥበት ኃይልህን አንሳ ክንዱን አንስቶ ነው እስራኤልን ያወጣ። እመጣበታለሁ። እናቴ ልጅ እግዚአብሔር ከእኛ ጋር ይሁን። ፊትህን አብራ እኛ ምንድናለን። የሰራዊት አምላክ አቤቱ በባሪያ ጸሎት ላይ እስከ መቼ ትቆጣለህ? የእንባ እንጀራን ትመግበናለህ? እንባን በስፍር ታጠጣናለህ? ሰሞኑን ሳይነገር አይቀርም ብዬ አምናለሁ። ራሔል ከመከራው ጽናት የተነሳ እፍኝ ሞልታ እንባዋ ረጨች። ያንን ሁሉ መናገር ነው። አዳም አባታችን በስጋው 930 ዓመት አነባ። እንባ ሲበዛ ፊት ያንጣጣል፣ ቅንድብ ይመልጣል። 6 ሰዓት ዓርብ ይመጣል እንዳለ የእናቴ ልጅ አይኖቹ እንደተንከራተቱ፣ እንደ ስደት አስቀያሚ ነገር የለም ለሰው ልጅ። ከገነት ተሰዶ የገነት ቅምጥል በዲያብሎስ እጅ ወድቆ አልቅሷል። ያንን መናገር ነው። ዛሬ እኛ እንዘፍናለን። የሚያዘፍንንን ነገር አላቅም። የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። የሚያዳምጡ ይወርሳሉ ተብሎ አልተጻፈም። የእናቴ ልጅ እነሆ ወገኖች፣ መሸጣ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃሉ ተብሎ አልተጻፈም። እግዚአብሔር ያጠናችሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ዳዊት ከዚህ ቆየን። ርዕስ ያዜ እናቴ ልጅ ርዕሳችን እንዲህ የሚል ነው። ከኔ ጋር ናችሁ? ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። ማስታወሻ ያዛችሁ ጻፉት። ደግመዋል። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። ይህ ኃይለ ቃል ያለው ገላትያ 6:7-8 ቁጥር ላይ ነው። 1 ቆሮንቶስ 9:11ንም አንብቡት አተባብራችሁ። የእናቴ ልጅ አባቶቻችን ሲናገሩ ለመጨረሻ ደግሞ አለው እሱን፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። ይህ ርዕስ የእናቴ ልጅ የመረጥኩበት ምክንያት ኅዳር 12 ቅዱስ ሚካኤል በዓል አክብረናል። ታሪኩ የሚነገረው በሙሴ መሪነት በቅዱስ ሚካኤል ተራዳይነት ከ430 ዘመን የባርነት የግፍ የመከራ ዓለም ከግብፅ ምድር ቀይ ባህርን ተሻግረው ወደ ተስፋ ሀገራቸው ወጡ ሄዱ ነው ትምህርቱ። እኔ ግን የምቀርበው የእናቴ ልጅ 430 ዘመን እዛ የተቀጠቀጠው የእስራኤል ዘር በምን ምክንያት ወረዱ? ታውቃላችሁ፣ እስራኤል ሀገራቸው እስራኤል ነው።
ኢየሩሳሌም ናት። ናዝሬት፣ ኢየሩሳሌም፣ ደብረ ዘይት፣ ደብረ ታቦር፣ ያ ነው የሚጠራው። ወጣም ወረደ ለአባታችን ለአብርሃም ማርና ወተት የምታፈሰውን የተስፋይቱ ምድር ሰጥቻለሁ ብሎ ማለለት። ያቺ ምድር ናት የእስራኤል ምድር። በምን ምክንያት ወረዱ ነው እንግዲህ፣ እዛ ነው የምገባው። ሌላውን ከላይ ያለውን በለቱ የተማራችሁት ይመስለኛል። ወጣም ወረደ የእናቴ ልጅ ነገር ከስሩ አባቶቻችን ውሃ ተቀጥሩ ይላሉ። አብርሃም አባታችን ለልጁ ለይስሐቅ በስተርጅና በመቶ ዓመቱ ሳራ በዘጠና ዓመቷ ለወለደችው ለልጃቸው እናት ልጅ አባታችን አብርሃም ደከመ፣ አይኖቹ ፈዘዙ። ኢያቦር የሚባል አገልጋይ ሎሌ ያለው ጠርቶ ና ኢያቦር እጅህን ጭኔ ላይ አድርግ ማልልኝ፣ ለልጄ ከወገኖቼ ዘንድ ሄደህ ሚስትን አምጣለት ከሌላ ቦታ እንዳታመጣ አለው። መጣ ኢያቦር እጁን ጭኑ ላይ አደረገ፣ ማለም። ነገር ግን አለው እምቢ ብሉኝ ሳ አለው ወደ ሌላ እንዳትሄድ ተመልሰህና እምቢ ካሉ። ነገር ግን የጠራኝ አምላኬ እርሱ መልአኩን በፊትህ ይልካል፣ እግዚአብሔር ጎዳናህን ያቀናልህ ብሎ ሸኘው፣ ነገረው፣ አስጠንቅቆ። ዘፍጥረት 24 ምዕራፍ ማስታወሻ ያዙ። ከቁጥር 1 እስከ 67 ታነቡታላችሁ። ኢያቦርም 10 ግመሎችን ጫነ፣ የሚገባውን ነገር የያዘ ለሙሽራ የሚገባውን 10 ግመሎችን ጭኖ በመንገድ ላይ የጌታዬ አብርሃም አምላክ ጌታዬ አብርሃም ጎዳናህን ያቀናልህ መልአኩ ከአንተ ጋር ይሆናል ብሎኛል። በስተርጅና ለወለደው ልጁ ሚስትን ይሻል። እነሆ በዚያ ስደርስ ከውሃ ጉድጓድ አካባቢ ውሃ የምትቀዳ ድንግል ውሃ ስጭኝ የሚላት ውሃ እንስራዋን አዘንብላ የምትሰጠኝ ግመሎቼን ላጠጣልህ የምትለኝ እርሷ ለጌታዬ ልጅ ሚስት ትሆን ዘንድ ከእኔ ጋር አሁን ብሎ ጸልዮ ጎዳናውን ጀመረ። ከቤት ስንወጣ ጸልየን ነው የምንወጣው። ዛሬ ሚስት ሊያጩ የሚላኩ ሽማግሌዎች የእናቴ ልጅ 7 ወይ 5 ነው የሚሄደው ከዚህ በታች ያለ እነሱም የሸበቱ የሸበተ እንዲወለድ የሚሸበት እድሜ የሚያገኝ እንዲወለድ ትዳሩም እንዲሸበት እንዲጸና 7ቱ 1 ካህን 5ቱም 1 ካህን እዚህ ውስጥ ነው ያለ ነው። ዜር ያጥናል። ዘመናችን ክፉ ነው፣ ኃይለኛ ነው። ጋብቻ ሲበላሽ ማህፀን ይበላሻል፣ ማህፀን ይፈርሳል። ጋብቻ ሲበላሽ ማህፀን ሲፈርስ ትውልድ ይፈርሳል፣ ትውልድ ሲፈርስ ሀገር ይፈርሳል። ወገኖች አናውቅም አላነበብንም እንዳንል አለ መጽሐፉ በእጃችን። እስቲ የቅዱሳንን ህይወት ይው አባት ነው የሚደረው፣ አባት እናት ነው የሚደረው። ወገን አባት እናትህን አክብር ባልተጻፈ ጉድ ባልሆን። ሄኖክ ምዕራፍ 2 አንብቡ። መርጠው የተጋቡ ምን ወልደው ምን ትተው እንደሄዱ ምን ወልደው ምን ትተው እንደሄዱ። 6 ምዕራፍ ዘፍጥረትን አንብቡት። ኒፍሌም፣ ኒፍሌስ፣ ራአይት እንዴት ተወለዱ። ወደፊት ነው የመጣበት ይሆናል። ጉባኤያችንን ያጽናው እግዚአብሔር። ያዜ እናቴ ልጅ ከዚህ በኋላ ሄደ፣ ጸሎቱን ሰማው እግዚአብሔር። በዚህ ምክንያት ነው ሊያጩ የሚሄዱ ሽማግሌዎች አብሮ የተገኘው ነፍስ አባት ካህን ጸልዮ ሊያጩ የሚሄዱትን ሽማግሌዎች የሚሸኘው። በዚህ ምክንያት ጸለያችሁት፣ ሁሉም በጸሎት አድርጉ፣ እግዚአብሔርን ጠይቁ። በራሳችን ጥበብ መሄድ ይብቃ። ጸለየ፣ ሄደ። ከአገሩ ላይ ሲደርስ አንዲት ድንግል ውሃ ልትቀዳ መጣች። ዝም ብሏል። ቀድታ እንስራዋን ስትሸከም እባክሽ ውሃ ጠጪኝ ልጄ አላት። አውርዳ ዘንበል አድርጋ አጠጥታ ግመሎችህንም ላጠጣልህ አለችው። እንዳለው ሆነለት። ክብር ይግባው ለልዑል አምላካችን እግዚአብሔር። ልብ አድርጉ። ልብ ነው የሚያነብ የኔ ጌታ። የአብርሃም አምላክ ፈልጎ ተማጥሮት ተመራምሮ ያገኘው አምላኩ የእናቴ ልጅ በስተርጅና ላገኘው ልጁ መወለዱንም እቤት መጥተው ማይት ይቀርበው ወንድ ልጅ ትወልዳለህ ስሙን ይስሐቅ ትለዋለህ የተባለለት የአብርሃም ልጅ በጸሎት 10 ግመሎች ጭኖ ሄደ፣ ሆነለት። ወዲያውኑ ከያዘው ወርቁን ባንገቷ አደረገላት።
ያን ያበራ አንገቷ ላይ እና እጇ ላይ ስትሄድ ወንድማየ አንቺ ምንድነው አላት። ነው አንድ እግዚአብሔር ሰው ከዚያ ከመንጮ አለልህ አለችው። እየበረረ መጣ። ጌታዬ እነሆ ወደ ቤት ግባ፣ ለግመሎቹም ገለባ አለ ማረፊያም አለ፣ ና ግባ አለው። ጋበዘው። ሄዱ፣ ግመሎቹን አራገፉ። የእናቴ ልጅ አራገፈ። እነሆ መጡ፣ ተሰበሰቡ ዘመዶቹ። አለ ያለውን ጌት ሲያዩ ደነገጡ። መጡ። ቁጭ በል አልቀመጥም፣ እግረን ታጠብ አልታጠብም። ሽማግሌ ሲላክ እንዲህ ነበር ድሮ። ልባርጉ እነሆ ጌታ ወገናችሁ አብርሃም አይኖቹ ፈዘው ባልጋ ላይ ነው ያለው። እነሆ በስተርጅና ላገኘው ለልጁ ለይስሐቅ ሄደ ከወገኖቼ ሚስት አምጣልኝ አለው። እኔም እንዲህ እየጸለይኩ ያጸለይኩት ጸሎት ሆነ፣ እግዚአብሔር ልኮኛልና ወደ እናንተ ጌታዬ አብርሃም ልኮኛልና እንዳልኩት እንደጸለይኩት እሱም እንዳለኝ ሆኗልና መልአኩም አቅንቶለኛልና ይህን ቁርጥ ሳላይ አልቀመጥም አልታጠብም አልበላም አላቸው። ዘመዶቿም አክስት አጎቶቿ በፊቱ አቆሙ። ወንድሞቿም እነሆ ይህ ከእግዚአብሔር የሆነ ይመስላል ሰተነሃል አሉት። ደስ አለው። እግዚአብሔር አምላኩን አመሰገነ። ቁጭ አለ፣ ታጠበ፣ አደረ። ተሳጥሬ ነው የምናገረው ጫፍጫፏን። ከዚያ በኋላ ተነሳ። ጌታዬ ባጠገቡ ሰው የለም፣ አይኖቹ በዘው አልጋ ላይ ነው። ሳራ በሕይወት የለችም አርፋለች። እነሆ ለጌታዬ ቶሎ ልሂድ አታዘግዩኝ አላቸው። እንግዲያውስ ልጅቷን እንጥራ። ተጠራች፣ መጣች። ርብቃ ከዚህ ተውዬ ጋር ትሄጃለሽ? እሄዳለሁ። ነገሩ ከእግዚአብሔር ነውና ተሰበሰቡ ዘመዶቿ። አንብቦት የነገርኳቸውን ምዕራፍ ዘፍጥረት 24 ተሰበሰቡ። ርብቃ እህታችን ሺውኝ፣ ዘርሽ አሕዛብን ይግዛ። ነገደ ይሁዳ የአስራ ሁለቱ ነገደ እስራኤል እናት እመቤታችን ዳዊት የተወለዱባት ነገደ ይሁዳ ከአስራ ሁለቱ ነገደ እስራኤል አስራ ሁለቱ ሐዋርያት የአስራ ሁለቱ እናቴ ልጅ አስራ ሁለቱ ሐዋርያት ከነገደ ይሁዳ የተገኙ ናቸው የተመረጡት። እመቤታችን ከነገደ ይሁዳ ናት። መዋን በሳዘም ነገደ ይሁዳ የሐዋርያት ሥራ ማነው ራ ዮሐንስ 5:5 አሸናፊ ይሁዳ አንበሳ የተባለለት ከያዕቆብ አብራክ እመቤታችን የተገኘችበት ዳዊት የተገኘችበት ይወጣ ዘርሻ አሕዛብን ይግዛ። ንጹሐን አባቶቻችን ሐዋርያት ገዝተውታል፣ አጋንንት አዘውታል። መድኃኒታችን ኢየሱስ ክርስቶስ ሳጥናኤልን ከነ ሰራዊቱ በመስቀል ላይ አሸንፎታል፣ ድል አድርጎታል። ሺህ ዓመት አስሮታል፣ በደሙ በሥጋው በመስቀሉ ቀጥቅጦታል። አሕዛብ አጋንንትን ዘርሽ ይግዛ። እንዲህ ተመርቀው ነው የወጡት የኛ ልጆች፣ እንዲህ ተመርቀው ነው የሚሄዱት። መርቀው ጉልበት ስማ ወጥታ ሄደች። ገባች። እነሆ እናቱ በሞተችበት ወራት ደረሰች። ይስሐቅ አዝኖ ነበር። ታሪክ ትቼ ነው መጽሐፉ ይንገራችሁ። ወደ ነጥቤ ለመምጣት ገባች። ከመጠን በላይ ወደዳት። ይስሐቅ ልዑል እግዚአብሔር አምላክ ማኅፀኗን ዘጋ፣ አዘገየው፣ አዘነ ስለወደዳት። በእናቱ ሞት አጽናናችው። እናቱን አጥቶ ነበር። የብርቅዬ ልጅ በዘጠና ዓመት የወለደች እናት እንዴት አድርጋ ነው የምትወደው? እንኳን በዘጠና ዓመት በእድሜያቸው የወለዱ እናቶች ምን ያህል ነው ለልጆቻቸው የሚንሰፈሰፉት? ሞተችበት እንደምትወደው እናት አጽናናችው። ለመደጋገፍ፣ ለመጠያየቅ፣ ለመተዋወቅ፣ ለመረዳዳት ነበር እኮ ጋብቻው። ለመካሰስ ወልዶ ለመካድ መካሰስ ለመጋደል አልተጋቡም አባቶቻችን። ብላኝላችሁ ብቻ የምትባሉ የምትናጩ የተፋታችሁ ባሚስት ወልዳችሁ የተለያያችሁ እግዚአብሔር ያጠናችሁ፣ ባልተፈጠሩ ይሻላል። ከዚያ በኋላ ይስሐቅ ወደ እግዚአብሔር ጸለ ይላል ዘፍጥረት 25:19-26 አንብቦት። እግዚአብሔርም ሰማው። የባል ጸሎት ለሚስት፣ የሚስት ጸሎት ለባል ይረዳ ነበር። ለባሏ የምትጸልያለች ዛሬ ለሚስቱ የሚጸልያለ። ይድፋሽ ብሏት አይደለም የሚወጣው ከሚስቱ የሚደብቅ ሀብቶን መኪናውን በእናቱ ስም ደግሞ ቤቱን በአባቱ ስም ወይ በወንድሙ ስም ወይ በእህቱ ስም። አሁን ከነዚህ ሰው ይወለዳል። እናት ይሄ እኮ ነው ያፈራ ነው ሌባ ኪሳ ውላቂው ወልዶ የሚክደ ማህፀን የሚዘጋው ጽንስ የሚያስወርዱ እናት ልጅ ከነኝ የተወለደ እኮ ነው።
ወንድሙን ይሰርቃል አይምሮ ያለው፣ ጉቦ ይበላል አይምሮ ያለው፣ ወልዶ ይክዳል አይምሮ ያለው፣ ማህፀን ይዘጋል አይምሮ ያለው። እግዚአብሔር አላዋቂ ነው ብሎ ነው የሚፈጥረው። አንተ አዋቂ፣ እግዚአብሔር አላዋቂ። አዋቂ ነን ብለው ዛሬ በገዛ እጃቸው በሰሩት እቅድ በእቅድ እንመላለን ብለው በእቅድ በአፍጢማቸው እየተደፉ በእቅድ እድሜያቸውን እያሳጠሩ ዘራቸውን እያጠፉ ነው። ዛሬ አላዋቂ አይደለም መድኃኔዓለም ክርስቶስ። ወንድ ከሴት በደረሰ ሴት ከወንድ በደረሰች ቁጥር አይረገዝም አለ እግዚአብሔር ፍራድ። ንጉሡ ሰሎሞን እኮ ከነ ቁባቶቹ 1000 ሴት ነበሩት፣ 3 ልጅ ነው የወለደው። አለመታደል ነው። እግዚአብሔርን ከኛ በለጠ ካደለው። አላዋቂ ነው እግዚአብሔር። ጸለየ፣ ማህፀን አልከፈተው። የሚስት ጸሎት ለባል፣ የባል ጸሎት ለሚስት፣ የልጅ ጸሎት ለአባት፣ የአባት ጸሎት ለልጅ፣ ገበሬ ለአዝመራው፣ ህዝብ ለጠቅላላ ለመምህራኑ፣ ለነጋዴው፣ እኛ ከተሜዎቹ ባዶ እግሩን አርሶ ለሚያመጣለን ለገበሬው፣ አውላ አግባው በሬውን ገበሬ ማለት አለብን እኮ። እናቴ እንዴት ነበር እንጎቻዬን ስታወጣልኝ? ታስስና ምጣዱን በሶስቱ ጉልቻ መሃል ፍሙን ቀኝና ግራ ታወጣና እንጎቻዬን ካወጣ በኋላ ማሰሻ ነስንሳ አክምባለውን ስትከድነው በሬውን ገበሬውን አውላ አግባ አገሩን ሰላም ታድርግ ነበር ትል ነበር። እሚያለ ዛሬ ያለ ባዶ እግሩን እየሄደ የሚያስተምረን ገበሬ ለምንለታለን? ቤተ ክርስቲያኗ ብቻ ናት ይኸው። ለሙታኑ ትጸልያለች፣ ለሕፃኑ ትጸልያለች፣ ለመሪዎቹ ትጸልያለች፣ ለነጋዴው ትጸልያለች፣ ለሁሉ ትጸልያለች። ለዚህ ለዓለም ጠምዶ ያዛትችን ቤተ ክርስቲያን። ሰይጣን ብዙ ሀብት ተቀምጧል። ዓለም ሙሉውን ዘፈቀ፣ አስነሳባት ሙሉውን ዓለም። ግድ የለም መድኃኔዓለም ክርስቶስ ሁሉ የሚችል አምላክ አለ። እንኳን ክፉ የሰራ ደግ የሰራ ምህን ዓለም አይኖርበትም። እኛ ድሮም የዓለማችን የዓለም ሀገራችን አይደለም፣ ሀገራችን እኛ በላይ ነው፣ አንኖርበትም ይህንን ዓለም። የፍዳ ዓለምን ምድረ ሳይድለው እኮ የሚባለው ያለም ያዜናት የለ። እግዚአብሔር ማህፀኗን ከፈተ፣ ልመናውን ሰማ። መሪዎቹ ለህዝብ፣ መሪዎቹ ለሀገር የላት የለ። መሪዎቹ በጣለም በተለይ ነገስታቱ፣ መሳፍንቱ፣ መኳንንቱ ሙሉ በእስራኤል ታላላቅ አባቶቻችን ከታናሹ ጀምሮ እስከ ላይ ድረስ ስለ ሙሉ ሀገሩ መጸለይ፣ ስለ ሙሉ ህዝብ መጸለይ፣ በጊዜው በወቅቱ ዝናቡን እንዲሰጠን፣ አዝመራው ደግሞ በወቅቱ ጎተራ እንዲገባ፣ በወቅቱ ዝናቡን እንዲይዝልን ሁሉ መጸለይ አለበት። ጸለየ፣ ማህፀኗን ከፈተ፣ መንታ ጸነሰች፣ መወለጃው ደረሰ። መጀመሪያ የመጣው ኤሳው ተባለ፣ መለሰው ጎትቶ ያዕቆብ በማህፀኑ አወቀች። ቶሎ ብላ ሲጎትተው አውራ ጣቱ ላይ ምልክት አደረገችበት። ከዚያ በኋላ ያዕቆብ ተወለደ። ያዕቆብ ተባለ። ያዕቆብ ማለት ተረከዝያሽ ወይም አይቃዜ ስኩና ማለት ነው። በቤተ ክርስቲያናችን በተዋህዶ ልሳን እናት ያለች አስተውሉ። ከዚያ ተወለደ። ያው ክርና አልቀረበትም፣ ምልክት አድርጋበት ስለነበረ ለካ እነሱ በማህፀን ጦርነት ጀምረዋል። እግዚአብሔር ከዚህ ይሰውረን። ከዚያ በኋላ እነሆ የእናቴ ልጅ ኤሳው ስራ አደን ሆነ። ያዕቆብ ከእናቱ ስራ አይጠፋም፣ ያዘዘችውን ይሰራል። የሚገርመው አብርሃም አባታችን ኤሳውንም ያዕቆብንም መክሯል። ከተወለዱ በኋላም ነበረ በሕይወት ሰንብቷል፣ መክሯቸዋል። አብርሃም አባታችንም የአያትም ድርሻ አለ፣ የወላጅ አባትም ድርሻ አለ፣ የእናትም ድርሻ አለ፣ የልጅም ድርሻ አለ። ሁላችን ድርሻ አለን። የልጅ ድርሻው አባት እናት የመከረውን አያት ቀድመ አያት የመከረውን ምክር መስማት ነው። እነኛን እያዩ ማደግ ነው። ከዚህ በኋላ ኤሳው ወደ አደን ሄደ። ያዕቆብ ከቤቱ አይወጣም፣ ከእናቱ ስራ አይሄድም። አድኖ አንድ ቀን ለመምጣት ሄዶ አልቀናውም። ሲንከራተት ውሎ አቶ ረሃብ አንገብግቦት አድኖ እዛው በልቶ ጠግቦ ነበር ይዞ የሚመጣው። አልሰመረለትም። ምን ይሆን ነገሩ? እናንተ ልጅ ከዚህ በኋላ ሲመጣ ወንድሙ ያዕቆብ ወጥ ይሰራል። እንግዲህ ወጡ የእናቱ የአባቱ ሀብት ንብረት ነው። ሁለቱም በእናት አባት እጅ ላይ ነው ያሉት። ወንድሜ እርቦኛል፣ ወጥ ስጠኝ አለው። ብኩርናን ስጠኝ አለው። እርቦኛል፣ እባክህን እርቦኛል። ብኩርን ማን ነው? ወንስር ወጥ ስጠኝ አለው። ብኩርናህን ስጠኝ አለው። እኔ እርቦኛል፣ ብኩርና ለእኔ ምን ናት? ታላቅነት ማለት ነው። በእስራኤል ዘንድ አሁንም ያው ነው። መጀመሪያ የተወለደው ማዕረጉ ከአባት እኩል ነው። ትልቅ ክብር አለው ብኩርና። እርቦኛል፣ ለእኔ ምን ናት? ውሰዳት አለ። ማልልኝ፣
እርቦኛል እያለው በእናቱ በአባቱ ገንዘብ ያቺን ድስት ስላዋሃደ ራበኝ እያለው በወንድሙ ጨከነበት። እንደገና ውሰዳት ሲለው ማልልኛል በመሃል ላጽናልኝ አለው። ከመጨካከን ይሰውረን መድኃኒዓለም ክርስቶስ። ጻፏት። 37 ዓመት ተናግሬዋለሁ አዲስ አበባ። ጻፏት። ከመጨካከን ይሰውረን ትራስጌ ጻፈውና ጸልየው ልባልኩ። አንድ ጦር ጠምተው በአንድ ቀን ተወልደው በአንድ ቀን ተዘርተው በቅለው ጨከነበት። ራበኝ አለው ጨከነበት። ወጥ ለመስጠት ከዚህ በኋላ ብኩርናውን ምሎ ሰጠው። አሁንም ሰነበቱ። ከዚህ በኋላ የእናቴ ልጅ ዘፍጥረት 25 ከ27 እስከ 34 አንብቡት። እነሆ እንደገና ኤሳው የእናቴ ልጅ እነሆ ከዕለታት አንድ ቀን አባቱ ያዕቆብ ማን ነው ይስሐቅ ኤሳው አቤት ኤሳውን ይወድ ነበር አባት። ጊዜ ደርሷል ስጋ አማረኝ እንደ ልማድህ አደና አምጣና አብላኝና ልመርቅህ አለው። ቆማ ተሰባ ነበረ ርብቃ። ሄደ መሳሪያውን ይዞ ያዕቆብ ና ቶሎ ወንድሜ ኤሳው አደን ሄዷል አባት ስጋ አምሮኛል ብሏል ያማረውን ጠቦት ቶሎ ይዘና እንዳመባርጌ ልስራልህ ምርቃቱን ውሰድበት አለችው። ለምን ወደዚህ አደላች? ምክንያቱ ምንድን ነው? ሄደ ወደ አውሮ ይህኛ አወራርዶ አርዶ መጣ። እንዳምኑ ሰራችለት። ጠጉራም ልብስ አለበሰችው። ከዚያ በኋላ አስተካክሎ ሄዶ አባቴ ወይ ማን አንተ? እኔ ኤሳው ነኝ። ኤሳው የት ነው ያለው? አደን እንዴ? ምን ነው ፈጠንክ? አምላክህ ረዳኝ ቀናኝ። ተቀበለ። አምሮታል። በላ ጠጣ። ኤሳው አቤት። በሆኑ አንተ ኤሳው ነህ? አዎ። እስቲ ና ልዳብስህ። ልጅ ዳብሱ ነበር የዱሮ አባቶች። ትዳብሳላችሁ ልጆቻችሁን? ትንፋሻቸውን ታሸታላችሁ? ምን ምንድን ነው የሚሸተው ትንፋሻቸው? ይጉድ እረኛ የሌለው በግ። አስተውሉ። ድምፅህ ያዕቆብን ይመስላል። እስቲ ና ልዳብስህ ብሎ ሳባ አድርጎ ዳበሰው። ቢዳብሰው ጠጉራም ልብስ አልብሰዋለች። እሱም ምናላት ደግሞ ፈርቶ እናቴ ሆይ ወንድሜ ጠጉራም ነው የዳበሰኝ እንደው ዛሬ አይኔ ፈዞ ታታልለኝ ብሎ ምርቃትሻለሁ ስል ቢረግመኝስ አላት። እርግማኑን ለእኔ ያርገው እኔ ልረገም ልጄ ያንተን እርግማን ለእኔ ያርግልኝ አለችው። በምን ምክንያት? ምነው ያሳምጣ ወልዳ የለም ምንድን ነው ምክንያት? ከዚህ በኋላ ዳበሰው። እንዴ ሰውነቴ ሰውን ይመስላል? ድምፅ ያዕቆብን ይመስላል? ዳሩ ሁለታችሁም ልጆቼ ናችሁ እኔ ምን ቸገረኝ ብሎ መረቀው። የመረቀው ምርቃት የእናቴ ልጅ ዘፍጥረት ምዕራፍ 27 እነሆ የእናቴ ልጅ ከቁጥር 8 እስከ 29 ድረስ አንብቡት። ዘፍጥረት 27 ሙሉውን አንብቡት። ከአንድ እስከ 7 ያለውን እዩት። ከዚህ በኋላ በልቶ ሲጨርስ ሳብ አድርጎ አሸተተው። ያዕቆብን አሸተተና ልጄ ዘፍጥረት 27:27 ልጄ እግዚአብሔር እንደባረከው እርሻ ሽታ ነው ባለው። ከዚያ በኋላ ወንድሞች ሁሉ ይገዙልህ አንተ በነሱ ላይ ጌታ ሁን ብሎ መረቀው። ምርቃቱን እዛው ላይ የተስተካከለው ምርቃት አለ። አንብቡት። ነጥቤ ወደ ትልቁ መሰረት ይዛችሁ እንድትሄዱ እየሄድኩ ነው ያለሁት። ከዚህ በኋላ ልክ መርቆት ሲጨርስ ወጥቶ ሲሄድ ኤሳው መጣ። ኤሳው መጣና አባቴ ሆይ ተነስ ብላለው። ማን አንተ? እኔ ኤሳው። በላሁ፣ ጠጣሁ፣ ጠገብኩ። እነሆ ወንድሜ ያዕቆብ መርቄዋለሁ፣ ምርቃቱን ወስዶብሃል አለው። የእናቴ ልጅ ዘፍጥረት 27 ወረድ ብዬ ባየው የእናቴ ልጅ ቁጥር 34 ላይ ኤሳው አባቱን ቃል አሁን የነገርኳችሁን በሰማ ጊዜ ምን አለው? ከላይ እነሆ አንተ ሳትመጣ ከሁሉ በላሁ፣ ያዕቆብን ባረኩት፣ እርሱ የተባረከ ሆኖ ይኖራል አለው። ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግ መራራ ጩኸትን ጮኸ።
አባቱንም አባቴ ሆይ እኔን ደግሞ ባርከኝ አለው። እርሱም ወንድምህ በተንኮል ገብቶ በረከትህን ወሰደብህ። እርሱም አለ በእውነት ስሙ ያዕቆብ ተባለ አለ ኤሳው። ያዕቆብ ማለት ተረከዚያዥ ወይም አሰናካይ ማለት ነው። በእውነት አሰናክሎኛልና ከአሁን በፊት በኩርናዬን ወሰደ፣ አሁን ደግሞ ምርቃቴን ወሰደ። አባቴ ሆይ ምርቃትህ አንድ ብቻ ናት፣ ሌላ የለህም። አለቀሰ። በኩርና ክብር ነው። እንደ አባቴ ያህል ክብር ነው። ወሰደበት፣ ምርቃቱን ወሰደበት። ሰው ምርቃት ከሌለው የእናቴ ልጅ እርቃነ ስጋውን አስቀረው ማለት ነው። ምርቃቱንም በኩርናውንም ወሰደበት። መረር ብሎ አለቀሰ። ከዚህ በኋላ በረከትህ አንድ ብቻ ናት፣ አባቴ ሆይ እኔን ባርከኝ አለው። እነሆ መኖሪያ ከምድር ስብ ከሚገኝ ከሰማይ ጠል ጋር ይሆናል። እነሆ ወንድምህን በአንተ ላይ ጌታ አድርጌዋለሁ አለው። ወጣ። እናት እንግዲህ ይህኛውን አስመርቃለሁ ብላ በሁለቱ መሃል ከባድ ነገር ሊፈጠር ነው። ወጣ። እነሆ አባቴ ጊዜው ደርሷል። አሁን በዚህ ሁኔታ አላሳዝነው። ወደ መቃብር ይሄዳል። እሱንም አባቴ እንደሞተ እገለዋለሁ ሲል ሰማች እናት። መጨረሻ ላይ ዘፍጥረት 27 43 ቁጥር እናነባለሁ። እነሆ ወንድሜ ኤሳው ሊገድልህ ይፈቅዳልና ልጄ ሴት ነች ብላ ትነቀኝ። የኔን የእናትህን ቃል ስማ። ተነሳና ቁጣው እስኪበርድ ድረስ ወደ ወንድሜ ወደ አጎትህ ወደ ላባ ሂድ። ጥቂት ጊዜ ቆይተህ ንዴቱ ሲበርድ ከቁጣው ሲመለስ ትመጣለህ አለችው። 46 ቁጥር ላይ ወረድ ብላ ልጇን ይስሐቅን የእናት ድርሻ ልጇን ትሳሳለት ከአጠገቧ አይለይም ነበር። ታላቅ ምክንያት አላት። የቆሰለችበት ቁስል አለ። ዛሬም እናት አባትን ለምናቆስለው ይልን። ወረድ ብላ ምን አለችው? ልጄ ያዕቆብ እንግዲህ ወደ አጎቶች ሂድ፣ እነሆ ሚስትንም ታገባለህ። ነገር ግን ከኬጢ ልጆች የተነሳ ሕይወቴን ጠላሁት። አንተም ልጄ ያዕቆብ ከእነሱ ወገን ሚስትን የምታገባ ከሆነ ለእኔ መቆሜ ምኔ ነው? ሞቴን መርጣለሁ አለችው። የእናቱ ድርሻ የታደለች እናት ቀጠለችና የእናቴ ልጅ እንዲህ አለችው፣ ልጄ ያዕቆብ እነሆ ሴት ነች ብለህ እንዳትንቀኝ፣ የኔን የእናትህን ምክር ስማ። ኩፋሌ 19 ከቁጥር 1 እስከ 15 ልጄ ሆይ ከከነአን ሴቶች ልጆች ወገን ሚስትን እንዳታገባ። ማን ነው ከነአን? ትዝ ይላችሁ እንደሆነ ዘፍጥረት 9 ከቁጥር 21 እስከ 27 አባታችን ኖኅ በጥፋት ውሃ ምክንያት የእናቴ ልጅ እነሆ ከመርከቡ ማዕበሉ አልፎ ሁሉ ነገር ካለፈ በኋላ ገበሬ ነበር፣ ዘራ፣ ወይን ደረሰለት፣ ወይን ጠጅ ጠጥቶ ወደቀ። ራቁቱን መጣና ካም አይቶ ስቆ ሄዶ አባታችሁ ወድቋል አላቸው። ልብስ ይዘው የኋሊት ሄደው የኋሊት እንዲህ ይዘው ሄደው ጣሉበት። ዞረው እቅፍ አድርገው አንስተው የሚገባው ክብር ቦታ አኖሩት። ስካር ልብ አያስትምና አንተ በእኔ እንደ ሳክ አንተ እኔን እንዳሳዘንከኝ ወድቅ ያላነሳኸኝምና አዘነ። ምን አለው? እነሆ ልጅ ከነአን ርጉም ይሁን አለው። ይብላኝላችሁ ዛሬ ወልደሽው ወልደሄ የተባላችሁ ሲራክ ምዕራፍ 3 የእናት እርግማን አጥንት ይሰብራል። የእናት እርግማን ስር መሰረት ይነቀላል። የአባት እርግማን አጥንት ይሰብራል ይላል። በትርጓሜ ያመጣዋል። እናት አባት ያሳዘናችሁ። ስለዚህ ከነአን ማለት ከእነዚህ ከተረገሙ ወገኖች እንዳታገራ። የእናቴ ልጅ ከተረገመ ሰው፣ ከሰካራ፣ ከሌባ፣ አራጣ አበዳሪ፣ ጉቦ፣ ነፍሰ ገዳይ፣ ሟርተኛ፣ ጋኔን ሳሪ፣ ድግምተኛ፣ የእናቴ ልጅ ሙታን ሳሪ፣ ስርን አሽቅበ ለበጣሽ፣
መተተኛ፣ የእናቴ ልጅ ዛራንጋሽ፣ ጨሌጣይ፣ አዝማሪ፣ አረሆ፣ እነዚህ በእግዚአብሔር ዘንድ መጽሐፉ የከለከላቸው ስለሆነ የእግዚአብሔር ጠላቶች ናቸው። ከእነዚህ ጋር ጋብቻ የለም። አባት እናት ከዚህ መጠበቅ አለበት። ትመክራላችሁ ልጆቻችሁ። እስኪ የመከረችውን ስማ። ኩፋሌ 19 ልጄ ሆይ ከከነአን ሴቶች ልጆች ሁለት ሚስቶችን እንዳገባ እንደ ወንድምህ እንደ ኤሳው ከከነአን ሴቶች ሚስትን እንዳታገባ። ልብ በሉ፣ ቅድም ምን ብያቸዋለሁ? በምን ምክንያት ነው ይህቺ እናት ከኤሳው ላይ ሆዶ አይራቀው? ይኸው ከተረገሙ ወገኖች ሁለት ሴቶችን አግብቷል። ልብ በሉና ይሁ እንግዲህ አስተውሉ። እነሆ እነዚህ የከነአን ሴቶች ስራቸው ሁሉ ዝሙት፣ ስራቸው መዳራት፣ ስራቸው ስካር የሚያጸይፍ ስለሆነ ሰውነቴን ኤሳው አሳዘናት። ሁለት ሴቶችን ከነዚህ ወገን አገባ። እናቱ አዘነችበት። የእናት እርግማን ስር መሰረት ይነቅላል። ሲራክ አዝናበታለች ኤሳውን። እናቱ ያዘነት ልጅ እመጣበታለሁ ብቻውን። ኤሳው እናቱ አዝናለች። አንድ ምልክት አገኘን። ስለምን እንቅፋት ገጠመው? እናት ያዘነችበት አይቀዳውም። ይብላኝላችሁ፣ እናትም አገር ናት። እናቱ ያዘነችበት ወዮለት። አሁንም አስተውል። በሚያጸይፍ ስራቸው ሁሉ ሰውነቴን አሳዘናት። ስራቸው ክፉ ነውና በእነርሱ ምንምን እውነት የለም። የምንዋሽ ሁሉ ከነኚህ ወገኖች ነን ማለት፣ ውሸት የምንናገር ሁሉ ከነኚህ ከተረገሙ ወገኖች ነን ማለት። እንዳትዋሽ። አባቶቻችንም የተናገርነው ከሚጠፋ ምን አሉ? የወለድነውን አጥፋ። ይኸው ጠፋ። ጫቱን የሚበላ መጠጡን የሚጠጣ የእናቴ ልጅ አራጣውን፣ ልብነቱን፣ ውሸቱን ወልዶ መካዱን የእናቴ ልጅ በጤፎ አልሸዋ፣ በወተቱ ውሃ፣ በሚዛኑ መስረቅ የእናቴ ልጅ በበርበሬው ሸክላ፣ በስንዴውን ክርዳድ፣ በጤፉ በማሩ ስኳር፣ በሽምብራው ጓያ፣ በገብሱ ሲናር፣ በስንዴውን ክርዳድ። ልክ ነው። ወገንን ማቁሳል። ይህ ገንዘብ ዘር ያወጣል? ለመሆኑ ዘር ይወጣል ከእነዚህ ሰዎች? አይተርፉ አያተርፉ። ይህ ንግድ ይተርፋለሁ? እድሜ ያጥራል፣ ዘሩ ይነቀላል፣ ስሩ ይጠፋል፣ በሽተኛ ይሆናል። እረ ይቅርብን። እረ ተው። በወገን ክፉ አትስራ። ግፍ የገፋው ትንሣ የለውም። እንራ የሰበረው ትንሣ የለውም። ሰው አታስለቅሱ። ወገን አታሳዝኑ። ወገን አይዘንብህ። እናት አባት አታሳዝኑ። ከእናት አባት ፈቃድ አትውጡ። ወጣቱ ትውልድ የምንሰራውን የምትሰሩትም አንድ እናት አባት የማያውቅ እንዳይመስልህ። ተው ብትሏችሁ አትተው። ብነክሯችሁ አትቀበሉ። ንጹዎች ላይ ረቀም የምናገረው ተመለሱ ብሉት አይመለስ። ይኸው ሐዘኑ ነገር ያመጣል። ያዝ ልጄ ሆይ እጅግ ወድሃለሁ። ልቦና የሚወድሃል በመዓልትም በሌሊትም የሚጠብቅ ቸርነቴ ማኅፀኔ ሁልጊዜ ይመርቃል። እናት በማኅፀኑ ነው የምትመርቀው። ለካ ትውልድ ኩምትር የሚለው እናት ስበረ ደግሞ ስሩን ቀል የሚለው ስር መሰረት ይነቅላል የሚለው ስር መሰረቱ ነቅሎ የሚያጠፋው ለካ በማኅፀኗ ነው። ብትረግምም ብትመርቅም በማኅፀኗ ነው ማለት ነው። እናት አባት አታሳዝኑ፣ አትጠቀሙም። ለመሸምገል ሽማግሌን ማክበር፣ አሮጊት ለመሆን እናት ለመሆን እናቱን ማክበር። አሁንም ልጄ ሆይ ቃሌን ስማ፣ የኔን የእናትን ፈቃድ አድርግ። ከአባት ወገን በቀር ከነዚህ አገር ሴት ሚስት አታግባ። ለመሆኑ ልጆቻችሁ እንደ ይህን መጽሐፍ አውጥታችሁ ታውቃላችሁ? ምን አይነት ሚስት ማግባት እንዳለበት እናንተ ናችሁ የምትመርጡት፣ እነሱ ናችሁ የሚመርጡት። እስቲ ራሳቸው መርጠው የተጋቡትን ቅድም የጠቀስኩላችሁ ኩፋሌ 2 ምዕራፍ መርጠው ተመራጠው የተጋቡ አንብቡት። ዘፍጥረት 6 ምዕራፍ እዩት። ንፍሊም እዩት። በገዛ ፈቃዳቸው ተመራርጠው የተጋቡ ምን እንደሆነ ማን ነው መረጥ ያለበት? የእናት ድርሻዋ ይህ ስለሆነ ድርሻዋን እየመከረች ነው። የእናት ድርሻ ለልጆቿ ይኸው፣ እግረ መንገዱን ይኸው፣ ርዕሰር እንዳትረሳ። የእናቴ ልጅ ሰው የሚዘራውን ያንኑ ደግሞ ያጭዳል። ታይዋለህ እንግዲህ ያጨዳው አዝመራው ሲጎመራ ማጭዱ ተዘርዝሮ ሲታጨድ አውድማው ላይ ሲወቃ ታይዋለህ። እናቴ ልጅ ነው ደርሷል። አዝመራው ዘርዝሯል እኮ የሰራ ነው አዝመራው ሁሉ። እነሆ ልጄ የኔ እናትህን ፈቃድ አድርግ። ከአባት ወገን በቀር ከዚህ አገር ልጆች ሚስት አታግባ። የምታገባትን
ከአባቴ ወገን አግባ አለችው። ልዑል አምላክህ ያከብርሃል፣ ልጆችህም የእውነት ልጆች ይሆናሉ። የልጅ ልጆች የልጅ ልጅህም የከበረ ይሆናል። ከዚህ በኋላ ያዕቆብ እናቱን ርብቃን እንዲህ ብሎ ከርብቃ ጋር ተነጋገረ። እናቴ ሆይ ሴት ነች ብዬ አልንቀሽም። እናቴ ሆይ እኔ የዘጠኝ ሱባኤ ዓመታት ልጅ ነኝ። ዘጠኝ ሱባኤ ዘጠኝ ጊዜ ሰባት በዕለት ሰባት ቀን በዓመት ሰባት ዓመት ዘጠኝ ጊዜ ሰባት 63 ዓመቴ ነው አላት። ዘጠኝ ሱባኤ ዓመታት አሳልፌያለሁ። እነሆ ሴት አላውቅም፣ የሴት እጅ ጨብጬ አላፈርኩም። 63 ዓመት በድንግልና መኖሩን ከእናቱ ጉያ ሳይወጣ ነገራት። ያዜነት አደመጣት። ሴት ነች ብዬ አነቅሽም። እነሆ ከአባታችን ከአብርሃም የተነሳ አስባለሁና ከከነአን ልጆች ወገን ሚስት አገባ ዘንድ አላስብም። አያቱ አብርሃምም ከነኝ ወገን እንዳታገባ፣ አባቱ ይስሐቅም ከነኝ ወገን እንዳታገባ ነው። አባቶቻችን የሚናገሩትን እንሰማለን። አክስት አጎቴ እናቱ፣ አክስት አጎቴ አባቱ፣ ነፍስ አባት ተሰብስቦ ከአባቱ ወገን ካህንም ካለ ተሰብስቦ በጸሎት ሶስት ቤት ተመርጦ ነው ሱባኤ ተይዞ የሚዳረው። ትምህርት ይጠቅመሃል ያለ እናትና አባት ለአንቺ ባል ለአንተ ሚስት መምረጥ አይችልም። አይ ትምህርት ክፍል እየቆጠሩ እድሜ እየቆጠሩ አሳር መቁጠር አሳር ማስቆጠር ይሄን የያዝ ነው። የእናቴ ልጅ አስተውሉ፣ ይህች የያዝናት መንገድ መጽሐፈ ምሳሌ 16ና 25 ላይ የእናቴ ልጅ ቀን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። አንብቡት 16 14 ቁጥር መሰለኝ መጽሐፈ ምሳሌ አንብቡት። ከአባቴ ወገን ልጆች ከዘመዶች ሚስትን አገባለሁ፣ ከከነአን ወገን ልጆች ምንም ሚስት እንዳላገባ አባቴም አያቴም አዘዘኝ። ይሄን አስባለሁ። እናቴ ቃልሽን እሰማለሁ። ለወንድምሽ ለላባ ልጆች እንደተወለዱ ሰማሁ፣ ከእነርሱ ሚስት አገባ ዘንድ ልቦናዬን በእነርሱ ላይ አሳረፍኩ። እንዳልበድል በሥራዬም ሁሉ በሕይወቴ የምኖርበትን ዘመን ሁሉ እንዳላጠፋ እናቴ ሆይ ምክርሽን እሰማለሁ። አይገርምም? እነሆ በሥራዬም እንዳልበድል በሕይወቴም የምኖርበትን ዘመን እንዳላጠፋ በሕይወቴ ያለው ሰማያዊ ኑሮ በዘመን ያለው ምድራዊ ኑሮ እናቴ በትላይ ቀለውን በስጋውን እንቅፋት ብቻ ንግዱ ቢጀመር እንቅፋት፣ ትዳሩ ቢያዝ እንቅፋት፣ ቢረገዝ እንቅፋት፣ ቢወጣ እንቅፋት፣ ውጭ ሄዶ እንቅፋት፣ አገር ውስጥ እንቅፋት፣ እናት አባት እያዛዘሩ በእድሜ መጠበስ ባልተፈጠርኩ እናት አባትም ምነው ባልወለድኩ ኖሮ ውሃ ሆኖ በቀረ ኖሮ ምነው ባህፀሬን በዘጋው ኖሮ ተጽፏል እኮ ወንጌሉ ላይ በመጨረሻው ቀን ያልወለዱ እናቶች ብፁዓን የሚባሉበት ዘመን ይመጣል። አላሉም? አላሳለፍነውም? እንኳን ያልሰጠኝ ተመስገን። ምነው ብዬ ወቅሼ ነበር በድያለ ቅረኝ እንኳን ያልሰጠኝ አልተባለም በኛ እድሜ። አሁንስ ምን እየተባለ ነው ያለው? ተወላጅ አታሳዝኑ። የአያት ድርሻ አብርሃምን መከረ። የአባት ድርሻ የእናት ድርሻ ነው። አሁን እየነገርኩ እሱም ሰማት። አንቺን ከበደልኩ ከፈቃድሽ ከወጣሁ በሕይወቴ ዘመን ሁሉ አለው እንዳላጠፋ እናቱ ርግመችው መንግሥተ ሰማያት አይገባም። በዘመኔ ሁሉ አለ በስጋ የሚኖርበትን ዘመን እንዳላጠፋ ሕይወቴ ሁሉ እንዳይደነቃቀፍ ወደ አልቃናውን ብኩርናውን ሸጠ። እናት አዝናበታለች። የአባቱን አያቱን ምክር አጥፍቷል። ሄዶ ከአሕዛብ ወገን ሁለት ሴቶች አምጥቷል። የአባቱ ቅናቱን ምክር ነው ላሚላስ ዛሬ የአባታቸው ምክር ምትነው የካህናቱን የሽማ ምትንቁ ንጹሐን ምሁራን አሉ እማታዳምጡ እነኛን አሉ። ደግሞ የይሁዳ ወገኖች ከተረገበ ማኅፀን ወጡ ክፋታቸውን ብቻ በየዋህ ትውልድ የሚተክሉ የሚዘሩ የሚመርዙ ትውልድ የሚመርዙ መርዞች እድሜ የላቸው እድሜያቸው አጥር ዘራ ይወጣላቸው ክፋትን የሚያስተምሩ ክፋት የሚያሳዩ ርጉማን በእናታቸው ማኅፀን ጋኔን የሚቆራኛቸው ሰዎች አሉ። እግዚአብሔር ከዚህ ይሰውረን። ንጹሐን ማይነካ የምንነግራችሁ አስተውሉ። እነሆ አለ እንዳልበድል አላት በሥራዬ ሁሉ በሕይወቴ ዘመን የምኖርበትን እንዳላጠፋ ስለዚህ ነገር
በሰውነቴ ተጠበቅኩ። ስለ መዳራት ስለ ዝሙት አባቴ አብርሃም እንዳላደርግ አዞኛል። አያችሁ? አያታችሁን አዳምጡ እስቲ፣ አባታችሁን አዳምጡ፣ መምህራኑን አዳምጡ። ዛሬም ጻና አባቶቻችን ጳጳሳት ሳይቀሩ በቴሌቪዥን ያስተማሩን ነው። እንከተላቸው በፈለጋቸው ነው። ውሻ እኮ የጌታውን ፈለግ የሄደበትን እያሸተተ ይከተላል እኮ። ግሩም ፍጥረት እኮ ነው ውሻ። ጌታው የሄደበትን ያነፈንፋል፣ የጌታውን ጠረን ያውቃል። እስቲ አባቶቻችንን የእናቶቻችንን ጠረናቸው እስቲ እናሽትት። ያዕቆብ ልጁን አሸተተው። ልጅ የሚያሸቱ አባቶች ነበሩ። እግዚአብሔር አይጣል እንደሆነ ላል ዛሬ ወልዶ የሚክድ ወልዶ የሚገድል የተረገዘውን አስወርጅ ለጭካኔ እንዲያመቻቸው ያልተፈለገ እርግዝና እያሉ ጨፈጭፉታል። ሕያው እግዚአብሔርን ከተጸነሰባት ሰከንድ ጀምሮ ሙሉ ሰው ነው። ቅጣቱም የሞት ፍርድ፣ የሙሉ ሰው ፍርድ ቅጣት ነው የሚጠጣው። ሙሉ ሰው የገደለውን ፍርድ የሚፈረድበት ነው የሚፈረድበት። ከባድ ነው ፍርዱ። የእናት ልጅ መቃብያን ካልዕ ምዕራፍ አንድ ሄኖክ 19 አንብቡት። ምን እንደሚል እዛ ላይ ጽንስ ማስወረድ የሚያመጣውን ጦስ አስተውሉ። እናት ልጅ ከዚህ ሁሉ ጋር ይህንን አዘኸኛል፣ ተጠበቅኩ የአያቴንም ቃል። ወንድሜ የሁለቱን ሚስቶቹን እህት እንዳገባ ሲመክረኝ ሲናገረኝ 22 ዓመት አሳልፌያለሁ። አይገርምም? እሱ እናት አባቱን ያሳዘነ አያቱን ያሳዘነ አባትናቱን ያቆሰለ አንሶ እንደገና እሱ ራሱ ይህንን ደርቦ አግባ ብሎ ሁለት ነው ለማቁሰል ቢመክረው 22 ዓመት ሙሉ ቃሉን አልሰማሁ አላደመጥኩም። እነሆ ወንድሜ እንዳደረገው አደርግ ዘንድ አልወድም። ባለ ዘመኔ ሁሉ ከከነአን ሴት ወገን ሚስት እንዳላገባ ወንድሜ ክፉ ሥራ እንደሠራ እኔም ክፉ ሥራ እንዳልሠራ በፊትሽ እምልልሻለሁ ብሎ በመሐላ ቃሉን አጸናላት። የታደለ ልጅ ድንግልናውን ጠብቆ ይህንን ያህል ዓመት የኖረ 63 ዓመት ሙሉ የኖረ በመሐላ አጸናላት። እናቴ አትፍሪ፣ ፈቃድሽን እንዳደርግ በቀናም ሥራ ጸንቼ እንድኖር ሥራዬንም ለዘላለም እንዳላጠፋ እመን አላት። ለዘላለም አለ የላኛውንም የምድሩንም አላጠፋም ዘመኔን፣ የላኛውንም አንቺ ከመረቅሽኝ እነሆ አላጠፋም እናቴ እምልልሻለሁ አላት። ደስ አሰኛት እናቱ። እግዚአብሔር አምላክ እናታችንንም ወገናችንንም ደስ ለማሰኘት ያብቃን። ማይሳነው አምላክ አስተውሎ እናቴ ልጅ ከዚህ በኋላ እነሆ እመኝ አላት። ከዚህ በኋላ ርብቃ እናቱ አንገቷን ወደ ሰማይ አቀናች፣ እጆቿን ዘረጋች በሰፊ አዕዳም አፏን ከፍታ ምድርና ሰማይን የፈጠረ ልዑል አምላክን አመሰገነችው። በወለዳችሁ ያመሰገናችሁ አላችሁ። ፍጹም ምስጋና ለአምላኳ አቀረበችለት። ንጹሕ የሆነ የከበረ ልጅ ያዕቆብን የሰጠኝ ፈጣሪ እግዚአብሔር ይክበር ይመስገን፣ ስሙ ለዘላለም ይክበር ይመስገን አለች። ይክበር ይመስገን የአንተ ገንዘብ ነውና፣ አየሽ እነት ልጅ አየኸው፣ የአንተ ገንዘብ ነውና ለዘላለም ጸንቶ በሚኖር ትውልድ ሁሉ እስከ ብዙ ዘመን ድረስ ልጁ ለአንተ የሚገዛውን ገና እኮ አላገባም፣ ገና ወደፊት የሚወልዳቸው ልጆች ሁሉ የአንተ የሚገዙ የሆኑ የአንተ ገንዘብ የሆኑ እሱ የሚወልዳቸው ልጆች ሁሉ ብላ ገና ያልተወለዱ ልጆቹን ለእግዚአብሔር ሰጠች። የእኛንም ልጆች የወለድነውንም ወደፊት ያልወለዳችሁትንም የእግዚአብሔር ይሁኑላችሁ። ሌላ ምን እላችኋለሁ? እናቴ ልጅ እንዴት ያለች እናት ናት! አንተ ባከበርከው አመሰግንህ ዘንድ በአንደበቴ የእውነት በረከት አኑር፣ መንፈስ ቅዱስን አሳድርብኝ ልጄን ልመርቀው አለች። ይህንን ንጽህናውን ድንግልናውን የጠበቀ ልጇን ለመመረቅ መንፈስ ቅዱስን ስጠኝ ብላ እነሆ እንዲህ በንጽህና ጠብቆ ያቆየላትን ልጇን እንድትመርቅ መንፈስ ቅዱስን ስጠኝና በአንተ መንፈስ ቅዱስ ልመርቀው አለች። ለመመረቅም አምላኳን ጠየቀች። እናንተስ ምን ብላችሁ ነው የምትመርቁት? አመሰግናለሁ ነው? ታንኪው ነው? በምንድን ነው የምታመሰግኑ? ያን ጊዜም መንፈስ ቅዱስ ወርዶ በአንደበቷ አናገራት። ሁለቱን እጆቿን በያዕቆብ ራስ ላይ አመሳቅላ አኖረች። ካህናት ይወጣሉና ከሷ፣ ጳጳሳት፣ የዛሬ አባቶቻችን ሊቃውንት፣ ንጹሐን እግዚአብሔር ይፍታ የሚሉ ካህናት፣ መነኮሳት ከሷ ሪያ ሲወጡ እጇን አመሳቅላ፣ በአብራኳ የተቀረጹ ካህናት እጇን አመሳቅላ፣ በማህፀኗ በአካሏ የተቀረጹ አባቶቻችን ዛሬ በእሷ አብራክ ነበሩና አኖረች በመሐላናቱ ላይ።
የእቤት ጌታ ዓለማትን የፈጠርክ አንተ የተመሰገንክ ነህ። ከሰው ልጅ ሁሉ ለይቶ አንተ ምላርክ ልጄ ሆይ የእውነትን ሥራ ይስጥህ። ለልጅህም እውነት ነገርን ይግለጥለት። በሕይወት ሳለህ ልጆችህን ያብዛልህ። በዓመቱ ቁጥር ልጆችህ 12 ሁሉ። ስንት ነው ያዕቆብ የወለደው? የላችሁ እንዴ? ስንት ወለደ? 12። እናቱ ይሁን ብላ አምላኳት ጠይቃ የእናት ምርቃት አረጅም እንደ 12 ወራት 12 ሁሉ አለችው። ይኸው 12 ሐዋርያት በ12 ሰዓተ መዓልት በ12 ሰዓተ ሌሊት የእናቴ ልጅ በ12 ሰዓተ መዓልትና ሰዓተ ሌሊት በ12 ወራት ቅዱስ ቅዱስ እያለ ያመሰግኑታል። ይኸው 12 ነገር እስራኤል ልጆች የርብቃ ልጆች ዛሬ አባቶቻችን ጽዋን ካናት ማህሌቱ ሲቀልጥ በዝራየው ይኸው የእናቴ ልጅ እንዴት ነው መውለድ። ልጆቻቸውም ይብዙ፣ ከሰማይ ከዋክብት ይልቅ ይብዙ፣ ቁጥራቸው ከባሕር አሸዋ ይልቅ ይብዛ። ለአብርሃም ይሰጣት ዘንድ ከእርሱ በኋላ ባለ ዘመኑ ሁሉ ልጆቹም ይሰጣቸው ዘንድ እንደተናገረ ያችን የተወደደች አገር ለልጆችህ ይስጣቸው። አሜን። ለእኛም ይስጠን መድኃኒዓለም ክርስቶስ ተመስገን። አይዞህ እንዴ አትፍራ። በመቀርጉታ ካደረጋችሁት አይቀርም እንዲ። ስለዚህ ለዘላለም እጅ አድርገው ያችን ለአብርሃም የሰጣትን የተወደደች አገር እጅ አድርገው ይዘዋት ለዘላለም ይኑሩ። ልጄ ሆይ በሕይወት ሳለሁ አንተ በሕይወት ቆመህ አንተ ልጆች ወልደህ እኔም ቆሜ ልጆቼን ለማየት ያብቃኝ አለች። አቤት እግዚኦ! እንዲህ አለች እናት። የያዜነቴ ልጅ እነሆ ልጅ ሁሉ የተባረከ የከበረ ይሆን። በሕይወት ሳለህ የእናትህን ልቦና እንዳሳረፍካት የእናትህ ማኅፀን ትመርቅህ። ማኅፀኔ ጡቴ አንተን ይመርቁ። እናት በጡቷና በማኅፀኗ ትመርቃለች። እናት በአፏና እነሆ ባንደረቷ ታመሰግናለች። አፌ ፈጽማ አንተን ያመስግኑ። ፈጽመ ብዛ በዓለሙ ሁሉ ምላ። ልጅህ በምድርና በሰማይ ስፋት በዓለም ሁሉ ፍጹም ይሁን። ልጅህን ደስ ይበለው። ብዙ ተድላ ደስታ በሚደረግበት ተድላ ደስታ ይደረግለት። ስምህ ልጅህ እስከ ብዙ ዘመን ድረስ ጸንቶ ይኑር። ልዑል አምላክም አምላካቸው ይሁን። እነሆ አንተ የምትወልዳቸው ልጆች ሁሉ የእግዚአብሔርን ቤተ መቅደስ የሚሰሩ ይሁኑ። አንተ የምትወልዳቸው ልጆች ሁሉ የእግዚአብሔር ይሁኑ ብላ መረቀችው። እናት በኤሳው የቆሰለች ከአሕዛብ ወገን ከተረገመ ወገን ያውም አንድ ሴት አግብቶ አይደለም ሁለት ሴት አምጥቷል። ሶስተኛ ይደግማል። አሁን ያዕቆብ ወደዚህ ሀገር በአባቱ ፊት ተመርቆ ሲወጣ ሳምንት መጣበታለሁ እንደገና ሶስተኛ ደገመ። እናት አባት ሲመጣለት ምን ታመጣለች? ይቻሉት ምን ይሉም ዛሬ ምን ያመጣለች? ሽማግሌ ዝም ብሎ ይልፍልፈል ወክቶ የዘመኑ ጨርሶ ምን ያመጣል? ይልፍልፋ ይብላኝላችሁ፣ ይብላኝላችሁ። እናት አባት የምታቆስሉ በላይ በላይ እየጨመራችሁ እናት አባት የምታሳዝኑ ወገን የምታስለቀሱ ሰዎች ምን ትጠቀማላችሁ? ሰው ቢያልቅስ ምን ትጠቀማላችሁ? ወላጅ ቢያዝን ምን ትጠቀማላችሁ? ወላጅ ቢያዝን ምን ትጠቀማላችሁ? ወንድም ያጠልቆ ብታዝ ለምን ሰው የሚያሳዝን ስራ ትሰራላችሁ? ለምን ነገር የሚያቆስል ስራ ትሰራለህ? አትኖርበት የመጥ ተው። ከገቡ የማይወጡበት ይህንን እኮ ወይ ሞቼ ያርፈዋለሁ ወይ ምን አባት ወደ አንዱ ሀገር ሄጄ ወይ ሞታለሁ ወይም ያልፍልኛል። ይህነት ወገን ያኛው እኮ ከገባ መውጣት የለም። ከተዋረድክ መመለስ መውረድ የለም። ከተጎሳቆልክ ወደ ደህና ቦታ መምጣት የለም። ከከበሩ መዋረድ የለም። ካገኙ ማጣት የለም። ተው። ስለ ወዳኛው ዓለም እንኖር። የዓለም ሞቷል። በሚሞተው ዓለም ለምን የሚሞት ስራ ትሰራለህ? በሚሞተው ዓለም የምሞትት የምትሞትበትን ስራ አትስራ። በሚሞተው ዓለም አባቶቻችን የማይሞት ስራ ሰርተው እናት አባት ደስ አሰኝተው ወገን ደስ አሰኝተው ለወገን መስዋዕትና ምሳሌ የሆነው ለዘላለም ሕያው ሆነው ለመኖር በማያልፍ ዓለም ክብር ለማግኘት ለወገን ክብር ሆነው ወገን የሚከብርበትን ራሳቸው የሚመረቁበትን የተባረከ የተመረቀ ነገር ሰርተው እግዚአብሔርን ሳያሳዝኑ አልፈዋል። የእኛ መጨረሻ ምንድን ነው? ስለዚህ እናቴ ልጅ አፌ ትመርቅህ፣ አፌ ታመስግንህ፣ አንደበቴ ታመስግንህ፣ ማኅፀኔ ጡቴ ትመርቅህ አለች። ከዚያም በኋላ ልዑል አምላክም ለልጆችህ አምላካቸው ይሁን። የእውነት አምላክ ከአንተ ጋር በረድኤት ይኑር። አሜን። ማደሪያ ቤተ መቅደስ በዓለሙ ሁሉ በአንተ ይሠራ።
ከጆሮአችን ወርቁን ከእጃችን ሀብሉን ከመ ወልቅ ገንዘቡን ምን ሰጠው የናት ምርቃት አያረጅም ያቺ ርቃ ካላይ መንፈስ ቅዱስን ስጠይራ በመንፈስ ቅዱስ አንድ ጊዜ በሷ ማህተም የተቀረጸው ሁሉ ምርቃቱ ድርሶን ቤተ መቅደሱን ሁሉ ምን ሰራው ዛሬ የናታችን የርቃ ምርቃት መንፈስ ቅዱስ በላይ ወርዶ እጇን አመሳቀላ የመረቀችው ምርቃት ድርሶን የጣታችን ያንገታችን የእጃችን በሙሉ አውልቀን ምን ሰጠው ሁሉ ነገር ምን ሰራው ከበረውን ምኑን እናመጣው ያ ምርቃት ነው ከዚያ በኋላ እጠቀለዋለሁ የናቴ ልጅ እነሆ ማደሪያው ቤተ መቅደስም በዓለም ሁሉ በእነርሱ በልጅ ልጆችህ ይሰራ የሚመርቅህ የተመረቀ ይሁን በሐሰት የሚረግምህ ሰውነት የተረገመ ይሁን አለች የናትህን ልቦና እንደም የናትህ ልቦና እንደሚወድህ ማህፀኗም ባንተ ደስ እንደሚለው እንዲመርቅህ በዓለም ሁሉ ጌታ የዓለም ሁሉ ጌታ አንተን ይውደድህ ልድገመው ይህን ነገር የናቴ ልጅ የናቴ ልቦና እንደሚወድህ ማህፀኗም ባንተ ደስ እንደሚለው እንዲመርቅህ የዓለም ሁሉ ጌታ አንተን ይውደድህ ብላ ሳመችው መረቀችው ከዚህ በኋላ ከመመረቅ ዝም አለች እሱም እናቴ ሆይ እሄዳለሁ አላት ሳምንትን መጣበታለን ትምርቱ ሰፊ ነው ራሳችን ነሆ እናቴ ልጅ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ለዛሬ እዚህ ላይ እናርፋለን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን የምናርፍበት ዘፍጥረት 28 ከቁጥር 1 እስከ 9 ላይ እናርፋለን ለቀጠሮ ያብቃን ያን ተማረን ዝችለት ያደረሰን በዛሬ አለትችን እድሜ የሰጠን አምላክ ክብር ምስጋና ይግባው አረዘምኩባችሁ አረዘም እንዳረዘምኩ እድሜያችሁ ይርዘም ታግሳችሁ ሰምታችሁኛል ትግስቱን ያደላችሁ ቃሉን የሰማችሁት ኋላም የህይወትን ቃል ያሰማችሁ